ሰርግ ነው ሰርግ ነው ምንድን ነው እ ሰዋ ኦ ሰዋ ነው ይሄ የምርሃ ክርስቶስ የሚያሳየው ሳይን ነው ወደ ገዳሙ ሲገባ እንደምን ነው ተማማ? አሁን እየተጨፈ ነው። ያንቺ ነገር እ? ያንቺ ነገር አው ቄሱ ዛሉ አረ? ቄሱ ግቷ አለ ነው። እ? አላሃገር ነው ነው። ሚኖሩስ? አው ቤቱ ማለት ተልካስ እሺ አዳፉ ስለኔ ማለት አዳፉ ራቅ ቆይ አላው ጋር ታብላው ወጀበት ውራዲ ባዴ ያክ ባክ የንቸር ላይ ዛሬ እ ሁለታችንም ያሳይ አሳስኩ አረ ወረድ የተባለው አዲስ አንድ ግዳ ነው ወረድ የተባለው አንድ ወረድ ይባ
Thank you.
ቤተ ክርስቲያኑ ተዘግቶ ዋሻ ውስጥ ከውጭ ነው ዋሻው የሚታየው። ጨልሟል፣ ማየት አይቻልም። ሊቀበሉ ታቦቱ ምንድን ነው? የዚህ ታቦት ልዩ ምኑ ምንድን ነው? ገብርኤል ነው ውስጡ ያለው። ገብርኤል የቤተ ክርስቲያኑ ተአምር ምንድን ነው ዋናው? ታምሮ እንግዲህ ከባህር ላይ ነው የተሰራው። በደሙና ባህሩ የተገናኘ ነው የነበረው። ባህሩ የተገናኘ ወደ ፈጣሪ ይምርሃነ ክርስቶስ ሲያመለክት እንዴት አርጋ ባህር ላይ ይሰራዋሉ? ባህሩና በደሙ የተገናኘ እንዴት ብሎ ሲል ሲያመለክት ባርከው ነው ሲባርከው ወደ ምድር ተስተካከል ምድር ጋር እኩል ሆነ ባህሩ። ከምድሩ ከባህሩ ሲረጋ ከባህሩ ላይ እንጨት ድንጋ ሳር ድንጋ እንጨት ሳር ድንጋ ተረቅጦ ከዚያ በላይ ቤትም ወደ እሷ ታነጠ። ከግብፅ ከሮም ከኢየሩሳሌም እየመጣ ነው እቃው። በቀን ሰባት እየተጫነ ከኢየሩሳሌም ከግብፅ በቀን ሰባት እየተጫነ ነው። ባህያ ይመ ክርስቶስ የሚባለው የይምርሃነ ክርስቶስ ረዳት እየጫነ ከቀን ሰባት እያመላለሰ እየተሰራው እንጨት ከመብረድ ከድንጋ ተቀላቅሎ ነው የተሰራው። አሁን ይሄ ዋሻ ውስጥ ይሄ ቤተክርስቲያኑ የተሰራው መቼ ነው? ከላሊበላ 80 ዓመት ይቀድማል። አሁን 1000 ዘመን ማለት ነው። 1000 ዘመን ነው? አዎ። አሃ። ከላሊበላ በፊት ነበር የተሰራው ማለት ነው? አዎ፣ 80 ዓመት ይቀድማል ከላሊበላ። 80 ዓመት? አዎ። ብርሃን የተሟላት ሰማዩ ህብስት ጽዋ ሰማዩን ህብስት ስጋው ደግሞ እየወረደላቸው ነው። ሰማዩ መስቀል ጽዋ ወርዶላቸው ነው። በዛ ስጋው ደግሞ ሲያቀብሉ የነበረው በዛ ነው። ምድራዊ ሳይሆን ሰማዩ ነው። አሁን ማንሳት ደሞ ጣትያል ትረ እንዳት አባታችን ማለት አስከባሪ ነው። እንደዛም አባጂ አስከባሪ ነው። እንግዲህ ከመስሉ ጋር በጣም ወረሷል። የተዋሰነ ባላንድ ያለ እንግዲህ ይችላል ነው እ አስከባሪ ነው። ተጣማ አባጂ ነው ማለት ነው። ይሄ ግዲ ግዲ ማለት ነው። አርግጥ ነው ብር ብር አይደለም ደግሞ ባላንድ ነው። አባጂ ነው ማለት ነው። ማያ አጠቆይ ነው።